ሃይ ህሉና መለሰ ነኝ። ዛሬ ስለ ዴታ ሃይዲንግ ነው ማሳያችሁ። አብራችሁን ቆዩ። ዴታ ሃይዲንግን ለማስራብ በመጀመሪያ አዲስ ክላስ እንፈጥራለን። ይሄ ክላስ የሚሆነው ኢምፕሎይ ክላስ ነው። ኢምፕሎይ ቢ ይፈጥራሉኝ ማለት ነው። ኢምፕሎይ ብላችሁ ስሙን ትሰጣላችሁ። ከዛ ኦኬ ትነካላችሁ። ከዛ በኋላ እዚህ ጋር አትሪቢዩቶችን ትፈጥራላችሁ። የምፈጥራቸው አትሪቢዩቶች ሳለሪ እና ቦነስ ነው። ሁለቱም ደብል አትሪቢዩቶች ናቸው። ደብል ዳታ ታይፕ ነው ያላቸው። ስለዚህ እንፍጠረው። ሁለቱን አትሪቢዩቶቻችንን ከፈጠረን በኋላ ታች ሜትድ እንፈጥራለን። ሜትዱ ደግሞ የሚሆነው ቶታል ፔ የሚያወጣ ነው። ሳለሪያችን እና ቦነሳችን ደምሮ ሳለሪያችን ደሞዛችን ነው። ደሞዛችን ላይ ትርፍ ከተጨመረልን ቦነሱ ትርፍ ከሆነ እነሱን ደምሮ አውትፑት የሚሰጠን ነው የምንሰራው። ሜትዱን ካልኩሌት ቶታል ፔ ነው የምንሰራው። ስለዚህ እሱን እንፍጠር። ካልኩሌት ቶታል ፔ ሜትዳችንም ይህንን ይመስላል። እዚህ ጋር ቫሪያብል ይፈጥራል ቶታል የሚባል። ከዛ በኋላ ሳለሪው እና ቦነሱን ይደምራል። እዚህ ጋር ያሉትን ሁለቱን ይደምራል። ከዛ በኋላ ሲስተም ዳራ ወዳ ፕሪንት ላይን ብሎ ከንካትኒት ያደርገዋል ማለት ነው። ቶታል ቫሪያብሉን ከንካትኒት ያደርግና ፕሪንት አውት ያደርጋል። አሁን ደግሞ ሜን ሜትድ እንፍጠር። ሜን ሜትዱ ላይ የምናደርገው አዲስ ኦብጀክት እንፈጥራለን። በመጀመሪያ ሴቭ እናደርገኛል። ሴቭ የምታደርጉበት ፎልደር ኢምፕሎይ እንበለው። ከዛ ኢምፕሎይ ውስጥ ሴቭ ታደርጉታላችሁ። አሁን ኢምፕሎይ ቴስተር ነው የምንፈጥረው። ኢምፕሎይ ቴስተር እለዋለሁኝ። ከዛ በኋላ ኢንክሉድ ሜን ሜትድ እለዋለሁኝ ማለት ነው። ከዛ ኦኬ እላለሁ። ከዛ በኋላ ሜን ሜትዳችን ላይ አዲስ ኦብጀክት እንፈጥራለን። ያም ኦብጀክት የሚሆነው የሰው ስም ነው። ሰው ነው የምንፈጥረው። ለሰውየው የሚከፈለውን ደሞዝ ነው የምናሳየው። ከዛ በኋላ የሚጨምርለትን ቦነስ ማለት ነው። ስለዚህ ኦብጀክቱን እንፍጠር። ኦብጀክቴንም ፈጥር ያለውኝ የኦብጀክቴ ስም ኒቺ ነው፣ ፊሎሶፈር ነው። የእሱን ስም ነው የተጠቀምኩ ለእሱ። አሁን ደሞዝ መፍጠር ሳለሪውን ማውጣትና ቦነሱን ፓስ ማድረግ ነው የምፈጥረው። ከታች ደግሞ እሱን የምፈጥረው ኒቺ ይላለው። ከዛ በኋላ ዳት አረግና ሳለሪውን ሰጠዋለኝ ማለት ነው። እኔ አሁን እንደ አድሚኒስትሬተር ዋስቡ ከዛ 20,000 ብር ደሞዙ 20,000 ብር አረጋለኝ። እንደገና ደግሞ ቦነሱንም እንደዛው ሰጠዋለኝ። ቦነሱን 1,000 ብር አረግለታለሁ። ከዛ በኋላ ካልኩሌት ቶታል ፔ አረጓለኝ ማለት ነው። ካልኩሌት እንዲያረግ ሁለቱም ቦነሱና ሳለሪውን እንዲያረግ አረጋለኝ። ከዛ አሁን ኮምፓይል አርገን ሴቭ ማድረግ አለብን። ኮምፓይል አርገን ራን ስናረገው ብሩን ይሰጠናል ማለት ነው። ያው ያስገባንለትን ሳለሪው እና ቦነሱን ደምሮ ቶታሉን ይሰጠናል ማለት ነው። አሁን የሰጠነው 21,000 ብር አድርጎ ሰጠን ቶታሉ። ግን አሁን እኛ የምንፈልገው ሳለሪ አሁን ማንኛውም ፕሮግራመር ወይም ደግሞ ማንኛውም ሰው ገብቶ ሊቀይረው ይችላል። ሳለሪውን ከፈለገ 2,000,000 ብር ሊያደርግለት ይችላል። ከዛ ኮምፓይል አድርጎት ራን ሲያደርገው 2,000,000 ብር ምናምን ይሆንበታል። በቃ ያልተፈለገውን ያክል ብር ያወጣል ወይም ያልተፈለገውን ነገር ያዛል ማለት ነው። እንደዛ እንዳያደርግልን ዳታ ሃይዲንግ እንጠቀማለን። ዳታ ሃይዲንግ የምንጠቀመው በአክሰስ ሞዲፋየር በሆነው ፕራይቬት በተባለው ነው የምንጠቀመው። ፕራይቬት እናደርጋለን። ከዛ በኋላ ያው ሳለሪው ማንኛውም ሰው እንደፈለገ መሙላት አይችልም ማለት ነው። ሳለሪው የሚሞላው አድሚኒስትሬተሩ ወይም ደግሞ ፕሮግራመሩ በተሰጠው የቁጥር እዚህ ላይ ያስገባል። ከዛ በኋላ ማንኛውም እዛ ውስጥ የሚሰሩ ሰዎች አሁን ኒቺ አሁን እነሱ የሚያገኙት እያንዳንዱ ሰዎች የሚያገኙት ያ የተቀመጠው ዲፋልት ቫሊዩ ነው ማለት ነው እንጂ ዝም ብለው መጥተው መቀየር አይችሉም። 2,000,000 ብር ምናምን ማድረግ አይችሉም። አሁን እዚህ ጋር ሜን ሜቶድ ላይ መጥተው ማለት ነው። እንደዛ እንዳይሆን የምናደርገው በዚህ ጋር ባለው ፕራይቬት በሚለው አክሰስ ሞዲፋየር ነው። እዚህ ጋር እንደምታዩት ከሆነ ፐብሊክ ሚል አለ። ፐብሊክ ከሆነ ደግሞ ሁሉም ክላሶች እንዲያዩት፣ ሰብ ክላሱ፣ ክላሱ እና ሜን ሜትዱ እንዲያዩት የሚያደርግ ነው። እዚህ ጋር አሁን ያለውን ይሄኛውን ቮይድ ካልኩሌት ቶታል ፔ የሚለውን ሰብ ክላስ ምናምን አሁን አልጀመርንም ግን ሰብ ክላስ ስንፈጥር ይሄኛው ፐብሊክ መሆን አለበት። ፐብሊክ እና ፕራይቬት ማድረግ አለብን። ሜን ሜትዳችሁንም ፕራይቬት ማድረግ ትችላላችሁ። ይሄኛውን ሜትዳችን ላይ ካልኩሌት ቶታል ፔ የሚለው ሜትዳችን ላይ ማንም ሰው ሜስ እንዳያደርግ ወይም እንዳይቀያይርብንም ማድረግ ይቻላል። እዚህ ጋር ፕራይቬት የሚለውን አስገብተን ስለዚህ አሁን ከአሁን በኋላ በምንሰራቸው ፓርቶች ላይ እዚህ ጋር ፐብሊክ ማድረግ እንጀምራለን ማለት ነው። ብዙ ጊዜ የተለመደ ነው። ምክንያቱም ሁሉም ሰው እንዲያይልን ነው የምንፈልገው። ሁሉም ክላሶች ላይ እንዲታይልን ስለምንፈልግ ፐብሊክ እናደርጋለን ማለት ነው። ሳላሪውን ደግሞ ፕራይቬት እናደርጋለን። ነገር ግን አሁን መቀየር ብንፈልግ አሁን ይሄኛውን ኮምፓይል አድርጌ ራን ባደረገው ኤረር ይሰጠኛል። ምክንያቱም ይሄኛው ፕራይቬት ነው። እዚህ ጋር መጥቼ መቀየር አልችልም። ሌላም ሰብ ክላስም ቢኖረኝ መቀየር አልችልም። ሌላም ክላስ ቢኖረኝ መቀየር አልችልም። ስለዚህ የምናደርገው አዲስ ሜትድ እንፈጥራለን። ሳላሪያቸው ደሞዛቸው ከ40,000 ብር እና ከ20,000 ብር መካከል መሆን አለበት። ከዛ በላይ ምንም መሄድ አይችሉም። ከዛ በላይ ከሄዱ እንደዚህኛው ኤረር ይሰጠናል ማለት ነው። እሱንም የምናደርገው በሴት ሳለሪ ነው። ሴት ሳለሪ ማለት
ሳላሪውን ሴት የሚያደርግልን ማለት ነው። ብዙ ጊዜ የምንጠቀመው እንደዚህ ሜትድ ኔሞችን ስንሰራ ለምሳሌ ሴት የሚያደርግልንና ወይም ጌት የሚያደርግልን ስንጠቀም ጌትም አለ ሴትም አለ። ሴት ሳላሪ ስንለው ሳላሪውን ሴት ያደርግልናል ምንፈልገውን። ከዚህ ጋር ሜን ሜትዱ ላይ የተሰጠን ሳላሪ እዚህ ጋር ሴት ሳላሪ ይባላል። ከዛ እሱን ይቀበልና እነዛ ከ40 ሺ እና ከ20 ሺ መካከል መሆኑን ቼክ ያደርግልናል። ከዛ በኋላ ፓስ ያደርግልናል እዚህ ጋር። ከዛ ደምሮ ቶታሉን ይሰጠናል ማለት ነው። እንደዛም ያደርግልን ነው የምንሰራው። ስለዚህ አሁን እንጻፈው ፐብሊክ እንላለን። ከዛ ቮይድ እንላለን። ፐብሊክ ያልንበት ምክንያት ሌሎች ክላሶች እንዲያዩት ነው። ሌሎች ሰብ ክላስም ይሁን ሜን ሜትድም ይሁን ክላስም ይሁን እንዲያየው የሚደረግበት ሜትድ ነው ብያቸዋል። ሰብ ክላስ ምናምን ገና አልገባንበትም። ከዚህ በኋላ ባሉ ክፍሎች የምንረዳው ነገር ነው። ለእነሱ እንዲታይ የምናደርግበት መንገድ ነው ፐብሊክ ቮይድ። ስለዚህ አሁን ፐብሊክ ቮይድ እናደርጋለን፣ ሴት ሳለሪ እናደርጋለን፣ ከዛ በኋላ ደብል ሳለሪ እናደርጋለን ማለት ነው። እዚህ ጋራ ፓሲንግ አርጊመንት እናስገባለን ከዚህኛው ጋራ ከአትሪቢዩታችን ጋር ከሳለሪ ጋር። አሁን ፕራይቬት ማድረግ የፈለግነው ሳለሪያችን ነው። ስለዚህ እሱን እዚህ ጋራ ፓስ እናደርጋለን፣ ሌላ አዲስ ፈጥረን ማለት ነው። ደብል ሳለሪ እናደርጋለን። ከዛ በኋላ እዚህ ጋራ ሜቱዱ ላይ ኢፍ ኤንድ ኤልስ ጽፋለሁ። እኛ የምጽፈውን ጽፋላችሁ እናንተ አብራችሁ። አሁን እንግዲህ እዚህ ጋር እንደምታዩት ከሆነ ሴት ሳላሪ ሜትድን ፈጥር ያለኝ። ሴት ሳላሪ ሜትድ የሚያደርገው ፓሲንግ አርጊመንት ይቀበላል። ከዛ በኋላ እሱን ቼክ ያደርገዋል ከ40 ሺ እና ከ20 ሺ ብር መካከል እንደሆነ። ከዛ በኋላ ዚስ ዳስ ሳላሪ ያደርገዋል። ልክ ከሆነ ከነዚህ ውስጥ መካከል ልክ ከሆነ እዚህ ጋር ኤንድ ኦር፣ ከዚህ በፊት እንዳስረዳችሁ ከሆነ ኤንድ ከተጠቀምን አንዱ ፎልስ ከሆነ ሁለቱም ፎልስ ይሆናል። ስለዚህ አሁን ከዚህ በታች ከሆነ አንዱ ፎልስ ከሆነ ሁለቱም ፎልስ ይሆንና እልስ ጋ ይሄዳል ማለት ነው። ግን እውነት ከሆነ ዚስ ዳስ ሳላሪ ይልና ሳላሪ ይሆናል። ሳላሪውን እዚህ ጋር ያስገባንላል ማለት ነው። ይሄኛውን ሳላሪ ኢኳል አድርጎ እዚህ ጋር ያስገባንላል ማለት ነው። ካልሆነ ግን ከነዚህ ውስጥ ካልሆነ ግን ሳላሪውን ዜሮ ያደርገውና ቼክ አርጉት ይላል። ሳላሪያችሁን ቼክ አርጉት ሚል ፕሪንት አውት ያደርጋል ማለት ነው። ስለዚህ አሁን እዚህ ውስጥ ያሉትን ነው 200 ሺህ ብርና ከ40 ሺህ ብር መካከል መሆን አለበት። ስለዚህ እዚህ ውስጥ አሁን ከነሱ መካከል የሆነ ብር ባስገባ፣ ለምሳሌ 100 ሺህ ብር ባስገባ፣ ከዛ ኮምፓይል አርጌ ራን ባረገው ደምሮ ያስቀምጥልኛል ማለት ነው። ሁለቱንም ደምሮ ያስቀምጥልኛል፣ ቦነሱንም ቶታል ፔውንም ደምሮ ያስቀምጥልኛል። እዚህም ጋር ያደረገልኝ ቼክ ያደረገዋል። ሳለሪ ያስገባሁትን 100,000 ብር አስገባኝ ከእነሱ መካከል ነው። ስለዚህ ዚስ ዳስ ሳለሪ ያለ ሁለቱን ደመረና አስቀመጠልኝ። ሲስተም ዳራ ሪድ ላይን አድርጎ ፕሪንት አደረገልኝ ማለት ነው ቶታል ኢኳል ብሎ። ከዛ በታች ግን ከሆነ ለምሳሌ 1,000 ብር ብከት እዚህ ጋር ፕሊስ ቼክ ሳለሪ ይላል ማለት ነው። ስለዚህ ዳታ ሃይዲንግ ወይም ደግሞ ፕራይቬት የሚጠቅመን ከሌሎች ክላሶች ሰብ ክላሶችም ይሁኑ ክላሶችም ይሁኑ ሜን ሜቶዶችም ይሁኑ የፈጠርነውን ክላሳችንን ሜስ እንዳያረጉብን ወይም እንዳያበላሹብን እያንዳንዱ የሰራናቸውን ነገሮች እንዳያበላሹብን ይጠቅመናል። እንደዚም ከፈለግንም ደግሞ ከዚህ እስከዚህ አድርገን ከ20 ሺ እስከ 400 ሺ ወይም ደግሞ እናንተ የምትፈልጉትም ቃላትም ይሁን ስትሪንግም ይሁን ደብልም ይሁን ኢንትም ይሁን በምትፈልጉት አድርጋችሁ መካከል መሀል ላይ ሆኖ ቼከር ሰርታችሁ እንደዚህ ኢፍ እና ኤል ሰርታችሁ ቼክ የሚያደርግላችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። የአትሪቢዩታችሁን ፕራይቬት ያደረጋችሁትን አትሪቢዩት ማለት ነው። ለዛሬ ያቀረብኩት ፕሮግራም ይህን ይመስላል። ስላያችሁልኝ አመሰግናለሁ። ጥያቄ ካላችሁ theogeeks@axpad.com ላይ ገብታችሁ መጠየቅ ትችላላችሁ። ኮሜንትም ላይ መጠየቅ ትችላላችሁ። ሁለቱም ላይ መልሳለን። ሰብስክራይብ ማድረግ እንዳረሱ። ከዚህ በፊት የሰሯቸውን ቪዲዮዎች ያቸው። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።